ሰላም ጠና ይስጥልን ክቡራን ተመልካቾቻችን እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቤን እንግዳ ዝግጅታችን ተጀምሯል። በዛሬው ዝግጅታችንም በስዕል ሙያ ስኬታማ ተሞክሮ ያለው ወጣት በእንግድነት ይዘን ቀርበናል። እንግዳችን ባንቲርጋ ጣሰው ይባላል። ከሱ ጋር ስለ ስዕል ስራዎቹ እንዲሁም ስለ ሌሎች ተሞክሮቹ እየተጨዋወትን ከእናንተ ከተመልካቾች ጋር ቆይታ ምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወጣት ሰአሊ ባንቲርጋ ጣሰው ጥሪያችንን ተቀበለ። እንግዳችን ለመሆን ስለፈቀድክ ከልብ አመሰግናለሁ። እኔም እጅግ በጣም አክብራችሁ ለእንግድነት ስለጋበዛችሁኝ አመሰግናለሁ። በጣም ስለ ስዕል ስራዎቹ ከማውጋታችን በፊት ወጣት ባንቲርጋ ጣሰውን እኛም ተመልካቾችም ለመተዋወቅ ይረዳን ዘንድ አንዳንድ ነገሮችን አስተዋውቅ። ባንቲርጋ ጣሰው እባላለሁ። መኖሪያዬ ቢሻን ኦፍቱ፣ ያው በተለምዶ ቢሾፍቱ ነው የሚባለው፣ ግን ትክክለኛ አጠራሩ ቢሻን ኦፍቱ በሚባልበት ከተማ ነው የምኖረው። ሰአሊ ነኝ። ኤሌመንተሪ ቴዎድሮስ ትምህርት ቤት የሚባል እዛ ነው የተማርኩት። ሃይስኩል ደግሞ ልብለ ድንግል፣ አጼ ልብለ ድንግል እዛ ነው የጨረስኩትኝ። ስዕልን ተምረህ ነው ወይስ እንዲሁ በተሰጥኦ ያገኘኸው ክህሎት? ስዕል በተሰጥኦ ነው፣ ተምሬ አይደለም፣ እንዲሁ በተሰጥኦ ያገኘሁት ነው። በተለይ ቢሾፍቱ የአርቲስት ለማ ጉያ ሀገርም እንደመሆኗ መጠን የበርካታ አርቲስቶችን መናኸሪያ ናት። እንደው ስዕልን በምን መነሻነት ነበር የጀመርከው? ስዕል የጀመርኩትኝ ከልጅነቴ ነው። ያው በጣም ልጆኜ ኦልሬዲ ኤሌመንተሪ ስንማር እኔ ስዕል ነበረም ስለው አስተማሪ ሲያስተምር እኔ ስኬች ነው የማደርገው። አስተማሪ እያስተማሪ ጀርባውን ነው ምስለው፣ ወይ ደግሞ የተቀመጡትን ልጆች ክላስ ውስጥ ያሉትን ልጆች፣ አሊያም የሚታየኝን ወይ የሚማርከኝ በሰዓቱ ምን እንደሆነ የአሳሳሉ ሳይንሱ ገብቶኝ ሳይሆን መሳሌን በቃ ስኬች ማድረጌን የነፍሴ ጥሪ መሆኑን የሚያሳይ ይመስለኛል። ያንን ነበረ ስሰራ የቆየሁት። በኤሌመንተሪ ጊዜ ነው የጀመርኩት። እንደው ሮል ሞዴል የምትለው የተከተልከው ሰአሊ አለ በህይወት በስዕል ህይወት? አካባቢ ላይ ሰፈሬ ውስጥ ማለት ነው። በጣም ጎበዝ ሁለት ማረሳቸው ሰአሊዎች ነበሩ። አንድ አዳም ይባላል። በጣም ህፃን ልጅ ሆኜ የሆነ ቁጭ ብዬ ምናምን ሰርቶኛል አስታውሳለሁ። በጣም ህፃን ልጅ ሆኜ። አንድ ደግሞ ሙሉ ቀን አቢ ይባላል። አባቱ አስተማሪ ናቸው። ጎረቤት ነን። ሙሉ ቀን የጋሽ አስፋው ልጅ ነው። አስተማሪ ናቸው። በማስተማር በጣም ይታወቃሉ። እና ሙሉ ቀን አስፋው ይባላል። እሱም በጣም በቃ ኢንስፓየር መሆንበት ሰአሊ ነበር። ስለ ስዕል ያለህን ስሜት እንዴት ነው የምትገልጸው? ስዕሎችን ስትሰራ ምንን መነሻ አድርገህ? ስዕል ለእኔ በጣም በፍልስፍና ውስጥ ነው ብለህ ታስበው ትችላለህ። ስዕል አሁን ሰዎች የሚመስላቸው ስዕል አንድን ስዕል ስታየው ስኬች ስታደርግ ያንን ነገር ወይ ማስመሰል፣ ላንድስኬፕ ከሆነ እሱን ማስመሰል፣ ፖርትሬ ሰዎች ከሆኑ ሰውን ስሎ ማስመሰል። ስዕል ያ አይደለም። ስዕል ሌላ ባህሪ ያለው። እኔ እንግዲህ ስዕልን የምረዳበት መንገድ መንፈሳዊም ይመስለኛል። ማለት አሰጣጡም ሰው ሳይማር አንድን ክሬት ማድረግ የሚችል ከሆነ ስዕል ይሄ መሰጠት ብቻ ሳይሆን መንፈሳዊ ነው ለእኔ። ያንን ነው የምረዳው ከስዕል። ማለት እንደ ምሳሌ ባነሳልህ ታላላቅ እነ ዳቬንቺን ብታያቸው በሰዓቱ በሰዎች ዘንድ መረዳትን ያላገኙ ስራዎች አልፈው እነሱ በህይወት ካልኖሩ በኋላ ራሱ በጣም ከብዙ ዓመታት በኋላ በእነሱ ስዕሎች ሰዎች መገረም፣ የእነሱን የፈጠራ ውጤት ወደ ተግባር እየለወጡ ወደ መጠቀም የደረሱበት ሁኔታ አለ።
ስለዚህ ስዕል ማለት ማንኛውም ሰው በቀላሉ ሊገባ የማይችል መንፈሳዊ የሆነ ነገር፣ ምትሃታዊውም ልለው እችላለሁ እኔ። ምክንያቱም ሀሳብ አለው ውስጡ፣ ቀለም መቀባት ብቻ አይደለም፣ ህይወት አለው፣ ትርጉም አለው፣ ድርሰት አለው፣ መነሻ ነጥብ አለው፣ መድረሻ ነጥብ አለው። እንደውም በዚህ አጋጣሚ አርቲስት ሻምበል ለማጉያ ምን ይላሉ? ዓለም ሀያሲያን ቀራጺያን ሰዓሊያን ባይኖሩ ራቁቷን የምትሄድ እብድ ናት ይላሉ። እኔ እናንተ የምንጠቀምበት በጠቅላላ እያንዳንዱ ዓለም ላይ ያለ ማቴሪያል ስዕል ነው። መነሻው ስዕል መነሻው ስዕል የስዕል ሀሳብ ያለው ነው። ከዛ ቀራጺው አለ፣ ሀያሲያን አለች፣ ሀያሲያኖች ይጨመሩበታል፣ ቀራጺዎች ይጨመሩበታል። ግን ሀሳቡ ስዕል ነው። ሁለት አይነት አሳሳል አለ። አንደኛው በብሩሽ ገንፍሎ የሚወጣ ነው። አንደኛው ደግሞ በልብ ብቻ የሚቀመጥ ስዕል አለ፣ የውስጥ ስዕል አለ። ከዛ ደግሞ ነው ወደ ውጭ የሚወጣው። እኔ በዚህ አይነት መልኩ ነው የምረዳው። ማለት ብዙ ማብራሪያ ያለው ስዕል። እንደው ውስጥ የሚመላለሱ ሀሳቦችን እንዴት ነው በብሩሽ ወደ ስዕልነት የምትቀይራቸው? የእያንዳንዳችን ህይወት ስዕል አለው፣ ሀሳብ አለው። ጎዳና ላይ ስትወጣ፣ መንገድ ላይ ስትሄድ ብዙ ስዕሎችን ታያለ። አሁን በዚህ አጋጣሚ የምነግር አንድ ስራ ነበረኝ እና አንድ ሴት ልጅ አዝላ ዝናብ ነገር ይጥላል እና ታክሲ ለመግባት ስትጋፋ ሰው እንዲህ የገፋት ነው የሚገባው፣ ቼክ አያደርጋትም። ሰዓሊ ግን መንገድ ሲወጣ ወክ ስታደርግ ስትቀመጥ ስትንቀሳቀስ እያንዳንዱን አንተ በሙያ ባለ ተሰጥሮ ነው የምታየው። ስዕል ናቸው የምታያቸው ሙመንቶች፣ ህይወት ያላቸው ድርሰት የምታገኝባቸው እያንዳንዱ እንቅስቃሴዎችን ወደ ስዕል ስለምትገለብጣቸው ለአንተ ቀላል ነው የስዕልን ሀሳብ ማግኘት። እንደ አሁን ለምሳሌ እዚህ አካባቢ የምናያቸው የተለያዩ ስዕሎች አሉና ከመነሻቸው እስከ መድረሻቸው ያለው ሂደት እንደው ምን ይመስላል? ለምሳሌ ሐመር ሙርሲ ነች እና የሙርሲ ሴት የሙርሲ ሴት ወደ እርጅና ወደ አሮጊትነት ወረድ የተጠጉ የሚባል እድሜያቸው የገፋ የሙርሲ ሴት ናቸው። ይህንን ካፕቸር ምስል ሳይ ምን መጣልኝ? ወደ ስዕል ማስቀመጥ። ከዛ ስዕሉን ስታብራራው ማለት ያው እንደሚታወቀው ወደ ሐመር እንደ ሀገር እንደ ቱሪስት የቱሪስት መስህቦች ናቸው፣ ግን የጎጂ ባህል ነው የሚያከናውኑት እና የሸክላው መሰበር የሀሳብ መሰበርን የሚያሳይ ያንን ለመግለጽ ነው ይሄ የተሰራው። ለምሳሌ ስዕል እንደዚህ ነው፣ ትርጉም አላቸው እያንዳንዱ ስዕሎች። ስዕል ሆኖ ስናየው ብዙዎቻችን በቃ ስዕል መሆኑን ነው እንጂ የምናየው ምን ያህል ሂደቶችን ውጣ ውረዶችን አልፎ እዚህ እንደደረሰ ብዙም አንረዳም። ከቀለም ውህድ፣ ከተለያዩ ነገሮች ሀሳብንም ወደ ብሩሽ ከመቀየር ጋር ተያይዞ ሂደቶቹ ምን ይመስላሉ? ከምንድን ነው የሚጀመረው? እዚህ እስኪደርስ ምን አይነት ስቴፖችን ያልፋል? መጀመሪያ እንግዲህ ስዕል ስትስል ሀሳብ ነው። ቅድም እንደነገርኩ ሀሳብ ይኖረሃል፣ ሸራ ትወጥራለህ፣ ጨርቅ አለ፣ ሞርዶፋ የሚባሉ የቆዳም ሰዓሊዎች ከሆኑ እንጨትን ታዋቅራለህ። ፕሮፖርሽን በሆነ መልኩ አንድ ሚኒ በምትባል መዛነፍ የለበትም ካንቫስ ላይ። ከዛ ጥራት ይጀምራል እና ያንን ካዋቀርክ በኋላ ካንቫሱን ትቀባለህ ነጭ ወይ የምትፈልገውን ቀለም። በዚህ አጋጣሚ ለሚስሉ ልጆች ኮላ ከነጭ ቀለም ጋር አቀላቅለው ወይ ግሪሲ ሊያድርገው ምናምን መጠቀም ይችላሉ። እና ያንን ካደረክ በኋላ ካዘጋጀክ በኋላ ነው ወደ ስዕሉ የምትሄደው። ልክ እንደ ምግብ ስነ ስርዓት ማለት ነው። ሲርብህ ልትስል ስትፈልግ እንደ ማለት ነው። በምን አይነት ስሜት ውስጥ ስትሆን ነው መሳል የሚያስደስ? ጫጫታ፣ ሀሳብ የሚሰርቁ ነገሮች አያስፈልጉኝም፣ አልወድም በባህሪም።
ከራሴ ጋር መሆን እፈልጋለሁ። በቃ ራሴን ብቻ ማዳመጥ ነው እፈልገው እና ኮንታክቴ ሊሆን የሚችለው ከሸራ ከካንቫሱ ጋር ነው። በቃ ያ ነው። ከሰዎች ትእዛዝ ይመጣልሃል ወይስ አንተ ስሜትህን ብቻ ነው ብዙ ጊዜ በዚህ መልኩ ወደ ስዕል የምትቀይራቸው? የምታያቸው ፎቶዎች አሉ። ሰው ፎቶ ይሰጠኛል። እኔ ያንን ፎቶ ደግሞ ገልብጬ እሰጠዋለሁ በስዕል። ያንን በክፍያ እንደ ስራ እሰራለሁ በደንብ። የኢትዮጵያ አየር መንገድ የቦርድ ሰብሳቢ አቶ ግርማ ዋቄን ስዕል ሰርተ ተመልክቻለሁ። ና በምን አጋጣሚ ነበረ እሱ ስዕል የተሰራው? እሳቸው በጣም ትልቅ ሰው ናቸው። በዚህ አጋጣሚ አየር መንገዱን በጣም ለ50 ዓመት ነው ባለኝ መረጃ ከኃይለ ሥላሴ ዘመነ መንግስት ጀምሮ አገልግለዋል እና የግርማ ዋቄ የልጁ ጓደኛ ነው ያሳለኝ እና ኃይሌ ይባላል። እሱ ስጦታ ለመስጠት ፈልጎ ነው ለልጁ ለግርማ ዋቄ ልጅ። እንዴት ተቀበሉት? ስዕሉን ሲያዩ ምን ተሰማቸው? ያው በጣም እንደተደሰቱ ነው ባለኝ መረጃ እንግዲህ እሱ እንደነገረኝ። ብዙ ጊዜ የከለር ምርጫ ምንድን ነው በስዕሎች? ከለር የራሱ የሆነ ትርጉም አለው እና የከለሮችን ትርጉምስ እንዴት ነው ከስዕሎች ጋር አዋህደ የምትሰራቸው? ከተፈጥሮ ጋር ጸብ ነው የሚሆነው መጣላት ቀለምን መምረጥ ወይ ከለርን መምረጥ። ምክንያቱም ሰዓሊው አይደለም ቀለሞቹን አቀላቅሎ የሚፈጥረው፣ ኦልሬዲ የተፈጠሩ ቀለሞች ናቸው። ቀለሞች በተፈጥሮ ያሉ ናቸው። ቀለሞች እያንዳንዱን የተፈጥሮ ነገሮች ልብ ብለን ካየናቸው ሰዓሊው የሚስለው ቀለም በጠቅላላ ተፈጥሮ ላይ አለ። ቀለምን ስትመርጥ ምርጫህን ሌላውን እንደማጉደል ነው የሚሆነው እና የትኛውንም ቀለም እጠቀማለሁ ተፈጥሮ ላይ ያሉን ቀለሞች በየትኛውም ቀለም እሰራለሁ። ግን እንደ ድርሰቱ እንደ ካራክተሩ የምትመርጠው ቀለም ይኖራል። ተስፋ ሲሆን ቢጫን ትጠቀማለህ የጠዋት ፀሐይን ስለምትመስል። ልክ የጠዋት ፀሐይ ስትወጣ ካያት ቢጫ መልክ ይዛ ነው እና እንደ የቀለሙ አረንጓዴም ስትጠቀም ልምላሜን ወይ እንደዛ የምፈልገው ይሆናል ቀለሙ። እስካሁን ከሰራቸው ስራዎች ለአንተ ልዩ ቦታ የምትሰጠው እንደው አይነኬ ስራ ነው የምትለው ስራ አለ? አይ ሁሉም ያው ከልጅ ልጅ ቢለዩ አመት የማይቆዩ ነው እና ሁሉም ስራ ያው ለእኔ አንድ ነው ማለት። ትራዲሽናል አገራዊ ስራዎችን እሰራለሁ። መላ ኢትዮጵያን የሚያማክል ስራዎች እሰራለሁ። ከዛ ውጪ ፎቶዎች እሰራለሁ። ፖርትሬት ፎቶ እየታዘዝኩ ቅድም እንደነገርኩ አንድ አይነት ስራ ነው ሁሉም ስራ ለእኔ። እንደው የስዕል ተሰጥኦ ምናልባትም ተጽዕኖ አሳድሮ ወደ ፎቶግራፉም መርቶሃል ማለት እንችላለን? ፎቶግራፈርም ነበው ሙያ? አዎ ፎቶ ቴንክ ዩ ፎቶ በጣም ነው የምወደው። በዚህ አጋጣሚ ፎቶ እንዳነሳ ላደረገኝ ወይም ደግሞ ካሜራ በመስጠት ሰዓሊ ነክ እና አንዳንድ በምትንቀሳቀስበት መንገድ ላይ ካፕቸር እያደረክ ወይ እያነሳክ ፎቶ እንድትስልም ይጠቅመሃል በማለት ወንድሜ ነው ከአሜሪካ ቢኒያም አመሰግናለሁ ልለው እፈልጋለሁ ማለት ካሜራዎች ላከልኝ። ከዛ ወደዚህ ወደ ፎቶ ማንሳት ስራ ውስጥ ደግሞ በዛው እንድገባ አደረገኝ። ደስ ይላል። ፎቶና ስዕል የሚያያይዛቸው ነገሮች አሉ ምስል ስለሆኑ። አንዳንድ ጊዜ እንደ ሰዓሊ ደግሞ የምታየውን ነገር አስቀርተው ወደ ስዕልም ለመቀየር ፍላጎት ያድርባልና እንደው ግንኙነታቸውን እንዴት ትገልጸዋል?
የትኛውንስ ነው የምታስቀድመው አንተ? ስዕል በጣም ትልቅ እንትን አለው። ፎቶ የምትለው ግን ምስልን ማስቀረት ነው። አይ የምታየው ካሜራው ነው፣ ኦልሬዲ አዘኸው ነው። ይሄ ግን መንፈሳዊ ነው፣ ከውስጥ ነው። ያ ነው እንጂ ፎቶም የራሱ ትርጉም አለው። ለምሳሌ ጉርድ ፎቶ ስትነሳ ጉርድ የተነሳበት እሳቤ አለ። ሙሉ ስትነሳ ሙሉ የተነሳበት፣ አንድ ሴት ውበቷን ለማሳየት የምትነሳበት አካሄድ ውስጧ የሚፈልገው እሳቤ ያለ ማለት ነው። ስለዚህ እያንዳንዱ የምታነሳው ወይ የምትነሳው ከሆነ ነገር ጋር የተያያዘ ነው፣ በፎቶም ሲሆን ማለት ነው። እንደው ለኤግዚቢሽን ለተመልካች ስዕሎችን የማሳየት እድል ነበሩ? ያንተን ስዕል ከሚመለከቱ ሰዎች ምን አይነት ምላሽ ነው የምታገኘው? በጣም በጣም የሚገርም አድናቆት ከአንዳንድ ሰው ይቀርብልሃል። ሰፈሬ አብሮ አደጎቼም አሉ የሚያበረታቱክ፣ በጣም በጣም የሚያበረታቱክ አሉ። እና በዚህ አጋጣሚ የምታበረታቱኝን በጣም አመሰግናለሁ። እጅግ በጣም የስዕል ኤግዚቢሽን አንዴ ለማጉያ በተገኙበት የነፍሳቸውን ይማርና ያው አዘጋጅቼ አውቃለሁ። እና ደስ የሚል እንትን ያለው ፊድባክ ነው። እዚህ ቢሻኖፍቱ እንደነገርኩ ብዙም አልተለመደም፣ ግን አሁን እንዲለመድ በሰፊው እንደምንሰራ ተስፋ አለኝ። እንግዲህ ከከተማው አስተዳደር ጋር በመነጋገር በደንብ እንደምንሰራ እርግጠኛ ነኝ። ያው የቱሪዝም እድገቱንም ስለሚያሳድግ ስዕል በጣም ከፍተኛ የሆነ አስተዋጽኦ አለው ለአንድ ከተማ መለወጥ፣ ሀገርን ለማስተዋወቅ። ስለዚህ ደግሞ የተሻሉ ኤግዚቢሽኖችን እንደምናዘጋጅ እርግጠኛ ነኝ። እንደው የከተማዋን የቱሪስት መገለጫዎች በስዕል ያስቀረህበት አጋጣሚ አለ? የበርካታ የቱሪዝም መዳረሻ ከተማ ከመሆኗ ጋር ተያይዞ ቢሾፍቱ ለከተማ አስተዳደሩም ለቱሪዝም እንቅስቃሴ እድገትም ያው እንደ ወጣት ድርሻ አለብህና እንደ ከተማውም አምባሳደር እነዚህን የቱሪስት መዳረሻዎች ወደ ስዕል የመቀየር የማሳየት አጋጣሚ ነበር? በደንብ የሚገርመው አሁን እጄ ላይ አጋጣሚ ስራዎች ትሰራለህ። ስራዎች ሲወደዱ ገዢ ይኖረሃል፣ ትሸጣለህ እንጂ አሁን ጀርመን፣ እንግሊዝ፣ አሜሪካ የሄዱ ስራዎች አሉኝ። ብዙ የተለያዩ ሀገራት የሄዱ ስራዎች አሉኝ። የኦሮሚያን ቱሪዝም የሚያሳዩ ሰዎች የወደዷቸውን ስራዎች የወሰዱት ስራዎች አሉኝ። አሁንም ደግሞ በደንብ በዚሁ መልኩ ብዙ ሰዓሊ እዚህ ክልል ውስጥ የሚገኙን የቱሪስት መስህብ የሚፈጥሩን ስራዎች ሲሰሩ አላይም። እውነት ይሄ ደግሞ ያናደኛል። ማለት ብዙ የኦሮሚያ ክልል ውስጥ የሚገኙ እንስሳቶች አሉ፣ ያንን እንዲሰሩ አበረታታለሁ። እንስሳቶች አሉ፣ ብዙ መስህቦች አሉ፣ በጣም ብዙ። እና እነሱን እየሰራህ ማስታወቅ ትችላለህ፣ እንደ ክልል እንደ ሀገርም እንደ ኢትዮጵያም ተያያዥነት ስላለው ማለት ነው። ያንን ማደርግ ይመስለኛል አሁን ከከተማው አስተዳደሮች ጋር በመነጋገር። እንደው ይህንን የስዕል ክህሎትን በትምህርት ለመደገፍ አልሞከርክም? ሞክር ያለው ያው መማር በሁለት አይነት መንገድ አለ። አንደኛ ክላስ ገብተ ትማራለ፣ ሌላኛው ደግሞ ከክላስ ውጭም ሆነ ከምታገኛቸው ሰዎች እነ ብሩክ ሺጥላ አሉ፣ ብዙ ጓደኞች አሉኝ ሰዓሊዎች፣ እና ሀሳብ ስትለዋወጥ ከእነሱ ክላስ ትወስዳለ። ብዙ ሰዓሊዎች አሉ፣ ከነሱ ክላስ አደርጋለሁ ወስዳለሁ። ዩቲዩቦች፣ ጎግል ምናምን አደርጋለሁ። ያ ነው። ራስን በራስ ነው የምታስተምረው? አስተምራለሁ፣ ራሴን አስተምራለሁ። ስዕልም ስስል ራሴን ሆኜ አድጋለሁ ማለት ነው። እየጎለበተ የሚመጣ ክህሎት ከመሆኑ ጋር ተያይዞ ያለፍክበትን ሂደት እንዴት ታስታውሰዋል? የመጀመሪያ ስዕልና አሁን ላይ የምትስላቸውን ስዕሎች ለውጡ እንዴት
የሚገርም እጅግ በጣም የህይወት ትምህርት በለው ስዕል እያንዳንዱ በሌላ ሙያ ውስጥ ያለ ሰው ተግቶ ከሰራ አንድን ሀሳብ ሳይለቀው በዛ ሀሳብ ውስጥ ከታገለ መድረሻው በጣም የሚገርም ነው የሚሆነው። እኔ ሮቤል ከሚባል ወንድሜ በጣም ወዶ ጓደኛ ያለ ስዕል ያስጀመረኝ እና ስዕል ያስጀመረኝ ስል ካንቫስ ላይ እንድሰራ ቀለም ና ይህም ለመጀመሪያ ጊዜ ይገዛልኝ ልጅ ነው እና ከእሱ ጋር ሆነን ካንቫስ እንድንወጥር እንደዚህ ቤንድ ያደረገ ካንቫስ ነበር የሰራ ነው፣ ሸራው ማለት ነው። በጣም የተጣመመ ምናምን እና የምሰራው ስራ ራሱ ቀለሙን መድፈር አቅቶኝ፣ ያው ሰዓሊዎች ያውቁታል፣ ቀለሙን መድፈር አቃተኝ። በቃ ስኬች ነበር የማደርገው፣ ፔንቲንግ ላይ ያለመጣው ነበር እና ከዛ አሳሳል በጣም ወጥቼ ነው ዛሬ የተሻለ ደግሞ እጅግ እየተፍታታ ሲመጣ የተሻለ ስራዎችን ትሰራለህ። እንግዲህ እንደምታያቸው ነው። ይህንን ልምድ ለሌሎች የማጋራት ነገር የማካፈል የስዕል ተሰጥኦ ላላቸው ወጣቶች ተሞክሮውን የማጋራት የማስተማር ነገር አለ? አዎ፣ ባገኘሁት አጋጣሚ ስዕል መማር እፈልጋለሁ ለሚለኝ ሰው ሼር አደርጋለሁ እና አሁን 2013 የክረምቱን ጊዜ ሀያት ሪል ስቴት ውስጥ እንዳስተምር ጥያቄ ቀረበልኝ እና የህፃናቶቹን የነዋሪዎቹ ህፃናቶች ወደ ውጭ እንዳይወጡ አንድ ላይ ተሰብስበው አርቱን የሚወዱት ይህን የስዕል አርት ተሰብስበው እዛ ክላስ አደርግ ነበር። ከዛ መካከል እንደውም ያው ታዋቂ ስለሆነ የዳንኤል ክብረት ልጅ ነበረ። ዳንኤል ክብረትን ብዙዎቻችን እናውቀዋለን በድርሰት ዓለም ውስጥ ምናምን፣ አሁን ወደ ፖለቲካው ገብቷል። የእሱንም ልጅ አስተምር ያለው እዛ። ወደ ስዕል ሙያ መምጣት ለሚፈልጉ ወጣቶች፣ ህጻናት ምን ምክር አለ? በተለይም ደግሞ ልዩ ትኩረት ሰጥተው ሊሰሩበት የሚገባው ነገር ምንድን ነው ትላል? እኔ በጣም ነው ማበረታታው። እንደ እኔ እንዳደግኩበት አይደለም። እኔ በጣም እጄን መታ ነበረ በማስመሪያ ሁለተኛ እንዳትስል እየተባልኩኝ ክፍል ውስጥ። አዎ፣ በጣም ጥናትም ሳጠና በጣም እመታ ነበር አስታውሳለሁ። እና ስዕል ጥቅም እንደሌለው አድርገው የሚያስቡ ሰዓሊ ስትሆን ገንዘብ እንደማታገኝ አድርገው የሚያስቡ አሉ። እና ለዚህ ዓለም የነፍስ ጥሪ ህይወትህን ማስደሰት፣ የምታስደስተው ደግሞ በምትሰራው ሼር በምታደርገው ሀሳብ መሆኑን እንዲታወቅ እፈልጋለሁ። ገንዘብ አይደለም የሚቀድመው፣ ስራ ነው የሚቀድመው። አንድ ሰዓሊ ተግቶ ከሰራ እጅግ በጣም ትርፋማ ሆኖ ከሰራ ስራውን አብዝቶ ከሰራ የማያገኝበት መንገድ የለም እና ስዕልን ደግሞ እንደ መዝናኛ የምንስራው ለሚልም ሰው ደግሞ ብቻ እንዲሰራው ነው ማበረታታው። ልጆች አሁን ስዕል እንዲሰሩ ቀለም አቅረብ። በዛ በስዕል ውስጥ ሌላ ህይወት አለ፣ ሌላ የሚማሩት ስነ ምግባር አለ። ያንን ሌላ የሚማሩት ነገሮች በጣም ብዙ ስለሆኑ እንዲሰሩ ነው ማበረታተው። ወላጆች ለልጆች በጣም ኢንተረስት ላላቸው ነገሮች ሁላ ስዕል ብቻ ሳይሆን ወደ ኢንተረስታቸው እንዲሄዱ ማድረግ መቻል አለባቸው። ሰዎች ለስዕል ምን አይነት ግንዛቤ ሊኖሯቸው ይገባል ብለህ ታስባለህ? አዎ፣ ቅድም እንዳልኩ ነው ሰዓሊ ሀያሲያን ቀራጺያን ከሌሉ ያደረግከው ልብስ ራሱ እንደማይኖር ማሰብ መቻል አለበት። ሰው የተጠለለበት ቤት፣ የሚያድርበት አልጋ፣ የሚተኛበት አልጋ፣ የሚያደርገው ጫማ፣ እያንዳንዱ የሚያደርገው ነገር ስዕል ነበር መጀመሪያ። ስለዚህ ለስዕል ለየት ያለ ቦታ ሰው ሊኖረው ይገባል ባይ ነኝ። ከሻምበል አርቲስት ለማ ጉያ ጋር የሰራችኋቸው ስራዎች ነበሩ? እንደው በቅርበት የእሳቸው ሙያ የመማር ከእሳቸው ተሞክሮ የመቅሰም ሁኔታ ነበር? ቀረቤታችሁ ምን ይመስላል? በጣም ምክር ከፈለግ ትልቅ ሰው ጋር አዛውንቶች ጋር ሂድ ይባላል። እሳቸው ደግሞ ከእድሜያቸው አንጻር ካሳለፉት የህይወት ልምድ አንጻር ከሙያ አንድ ከሚያደርገን አንጻር
እጅግ በጣም ብዙ ትምህርቶችን አስተምረውኛል። በማገኛቸው ጊዜያት አንዳንዴ እንጠይቃቸው ተባብለን አንድ ናትናኤል የሚባል ጓደኛ አለኝ፣ በፊልም ሙያ ውስጥ ነው ያለው። እሱ እንሄድ አለን አንዳንዴ፣ ጨዋታቸው ይመቸናል እና ቅድም ያልኩን ነገሮች ይመክሩናል። ስዕል ይዤ ይሄድና ሂስ እንዲያደርጉኝ እጠይቃቸዋለሁ። ከዛ ያያሉ፣ ይነግሩኛል። ያ ነገር ያስደስተኛል። የአባትነት ስሜት አላቸው። በቀጣይ የስዕል ስራህን በምን ደረጃ ለመከወን ነው የምታስበው? ከዚህ ዓለም በህይወት እስካለው ድረስ መሳልን ነው የማስበው። አንተ ስትሰራ በደንብ አንተ ስትሰራ ስትሰራ ህይወት እንግዲህ ወደምትወስድ ጎዳና ትወስዳለች። ቅድሚያ እንግዲህ እንዳልኩ ስራ ነው የሚቀድመው። ግን በሀገር አሁን ቀጣይ ላይ ከዚህ ከተማ ነው የምጀምረው። ከከተማው ጋር የተገናኘና እንዳልኩ ከሀገሪቷ ጋር የሚሄድ ነገር ይዤ ለመቅረብ አሰባለኝ። ተለቅ ያለ ኤግዚቢሽን የማዘጋጀት አሰባለኝ። አሁን በኢሬቻ ላይ የሚቀርቡ ኤግዚቢሽኖች ሊሆኑ ይችላሉ። እንደዚህ አይነት አሰባለኝ። የኢሬቻ ፌስቲቫል በቢሾፍቱ ከተማ በጣም ታዋቂ ነው እና ካነሳው አይቀር እንደ እሱን ወደ ስዕል የመቀየር የኢሬቻ ፌስቲቫሎች ላይ የሚታዩ ክስተቶችን ወደ ስዕል የመቀየር አጋጣሚ ነበር? ለምሳሌ እኔ አስፋልት ላይ የሰራሁት ስራ ነበረ። ከዚህ በፊት ኢሬቻ የሚመጡት እንግዶች በጣም ቁጥራቸው እጅግ በጣም ብዙ ነው። እንግዲህ እንደሚታወቀው እኔ ሰው ባጠገቤ በጣም ብዙ ህዝብ እያለፈ እኔ ጎዳና ላይ ስዕል ስዬ አውቃለሁ። እና ብዙ ሰዎች ደስ እያላቸው፣ የሚመጣውም ሰው ደግሞ የፍቅር ሰው ነው ማለት ደስ የሚል ትህትና ያለው እና ደስ እያላቸው እያበረታቱክ ጎበዝ ምናምን እያሉክ ነው የሚያልፉት። ያው እና በቀጣይ ሰፋ ባለ መልኩ እንግዶች በጣም ብዙ ስለሚመጡ ከተለያየ ዓለማት እስኪ ተነጋግረን ከቢሮ ጋር አንድ ኤግዚቢሽን በኢሬቻ ላይ ብቻ ያጠነጠነ ሀሳብ አለኝ። መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው ወጣት ባንቴር ጋ። ምናልባትም ካለን ሰዓት አንጻር ዝግጅታችንን ወደ ማገባደዱ ተቃርበናል ና በዚሁ አጋጣሚ ማስተላለፍ የምትፈልገው መልእክት ካለ እድሉን ተጠቀም። አገራችንን ፈጣሪ ሰላም ያደርግልን። አርቱም የሚኖረው ሁሉም ነገር የሚኖረው መብላት፣ መጠጣት፣ መዝናናት፣ መሳል፣ መጫወት፣ ስራ መስራት፣ መግባት፣ መውጣት የሚኖረው አገር ሰላም ስትሆን ነው እና አገራችንን ፈጣሪ ሰላም ያድርግልን። ከዚህ ባሻገር ስራዎቼን በሶሻል ሚዲያ እያያችሁ ለምታበረታቱኝ፣ በርታ አይዞ ለምትሉኝ፣ አካባቢም ላይ ለምትገኙ እጅግ በጣም አድርጌ አመሰግናለሁ። ፈጣሪ አክብርልኝ ባይ ነኝ። እናንተንም እጅግ በጣም በጣም አመሰግናለሁ። ተመልካቾቻችን፣ ከወጣት ሰዓሊ ባንቴር ጋ ጣሰው ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በዝግጅታችን በርካታ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።